የአሜሪካው ፕሬዝዳንት ጆ ባይደን በኢትዮጵያ ጉዳይ በተለይ በትግራይ ክልል ወቅታዊ ጉዳይ ተከስቷል የተባለውን የሰብአዊ ቀውስን እንደሚያሳስባቸው በመግለጽ ማየት ማመን ነው እንዲሉም የቅርብ ጓዳቸው የሆኑት የዴልዌር ግዛት የዲሞክራቲክ ፓርቲ የህዝብ እንደራሴ የሆኑት ክሪስቶፈር አንድሪው ኮንሰን በሳምንቱ መጨረሻ ላይ ወደ ኢትዮጵያ እንዲጓዙ በማድረግ ከሚመለከታቸው መንግስታዊ አካባቢና የመብት ተሟጋቾች ጋር በመገናኘት ሴናተር ክሪስ ኮንሰን ጉብኝታቸውን በማስመልከትም አዲስ አበባ ላይ ሆነም አሜሪካ ላይ ምንም አይነት አውንታይ አሉታይም አስተትም ሳይሰጡ ወደ ዋሽንግተን ዲሲ የማቀናታቸው ጉዳይ እነሆ ቀናትም እየተቆጠሩ ይገኛል። የአሜሪካ መንግስት ወደ ኢትዮጵያ የላካቸው ግልጽም ድብቅም የቅርብና የሩቅም ኢላማዎችን በተመለከተም ያጠናቀርነውን ዜና ዳሳችንም እንደሚከተለው እናቀርባለን። መልካም ቆይታም አብረን እንዝለቅ። የፕሬዝዳንት ጆ ባይደን አስተዳደር ስጋትና ልዩ መልእክት የያዘው አዲስ አበባ በመምጣትም ከውጭ ጉዳይ ሚኒስተርና ከምክትል ጠቅላይ ሚኒስተሩ አቶ ደመቀ መኮንን እንደዚሁም በዶክተር ዳንኤል በቀለ በሚመራው የኢትዮጵያ የሰብአዊ መብት ኮሚሽን ከዚያም ባሻገር ከአፍሪካ ህብረት ተወካዮች ጋር በኢትዮጵያ በተለይ በትግራይ ክልል ውስጥ ስለሚታየው የሰብአዊ ቀውስ በኢትዮ ሱዳን የድንበር ይገባኛል ጥያቄና በህዳሴው ግድብ ግንባታም ዙሪያ ውይይት ያደረጉት ማብራሪያ እንደተሰጣቸው የተነገረው የህግም ባለሙያውና ፖለቲካ ኛው አሜሪካው የህዝብ እንደራሴ ክሪስ ኮንሰን በኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሰሞነኛ መግለጫ ሴናተር ክሪስም ትክክለኛው የኢትዮጵያ ወቅታዊ ሁኔታ ይገነዘባሉ ተብሎ ይተበቃልም ተብሏል። እንደ ክርስቲያን ሞኒተር የትላንትናው ዕለትም ዘገባ የህዝብ እንደራሴው የኢትዮጵያ ቆይታቸው በዲሞክራሲያዊ አስተዳደር በአናሳዎች መብትና በአፍሪካም ቀጠና ስለሚታዩት ውስብስብ ጉዳዮች ዙሪያ አሜሪካ ያላትን ስጋት የዳሰሰም ቀደም ሲልም በአሜሪካ የውጭ ጉዳይ ሚኒስትር ውስጥ የጆን ባይደን እጩ ተመራጭ የነበሩትን በተወካዮች ምክር ቤት ውስጥ የውጭ ጉዳይ ኮሚቴ የሆኑት ሴናተር ክሪስ ኮንሰን በፕሬዝዳንት ባይደን አስተዳደር የኢትዮጵያ ልዩ ልዑክ ቦታም ትክክለኛው ሰው እንደሆኑ ተገምቷል። ምንም እንኳን አሜሪካ ልዩ ልዑክም ወይም ሴናተር ክሪስ ኮንሰን እስከ አሁን ድረስ የኢትዮጵያ ቆይታቸውን በተመለከተ የሰሙትን የተመለከቱትን ያሰባሰቡት መረጃዎችና ማስረጃዎችን ለጊዜው በኦፊሴል ደረጃ ይፋ ባደርጉም የ57 አመቱ አሜሪካው የህዝብ እንደራሴ ክሪስ የኢትዮጵያ ጉብኝታቸው አዲሱ የዋሽንግተን አስተዳደር በአፍሪካ ጉዳይ ላለፉት 10 አመታት በተለይ በቀደመው በፕሬዝዳንት ዶናልድ ትራምፕ ዘመን ከእናካቴው ርስቶት ለነበረው የአፍሪካ አህጉር ዳግም ትኩረት የመስጠት ዝንብ ባሌ እንዳለው ያመላከታልም ተብሏልም። ለዚህም ይመስላል በአፍሪካም በተለይ በኢትዮጵያ ጋር የነበራትን ጠንካራ ትስስርን ለዘብ አድርጋ የቆየችው አሜሪካም በቅርቡ በኢትዮጵያ ጉዳይ በውጭ ጉዳይ መስሪያ ቤቷ አማካኝነት የእገሌ ሰራዊት ወይም ልዩ ኃይል ከዚህ ክልል ይውጣ የሚል ቀጭን ትዛዝ ማስተላለፏን ተከትሎ አሜሪካም በኢትዮጵያ ያለውን መንግስታዊ አስተዳደርን በቅጡ አላወቀችም፣ በኢትዮጵያም የውስጥ ጉዳይም ጣልቃ የመግባት ሙከራ አታድርጊ የሚል ውስጣዊና ውጫዊ ተቃውሞ የገጠማት ነው። የፕሬዝዳንት ጆ ባይደን አስተዳደር ከኢትዮጵያ የወቅቱ ውስጣዊ የትግራይ የሰብአዊ ችግር ባሻገር ለራሱ ዲፕሎማሲያዊ ፖለቲካዊና ኢኮኖሚያዊ ፍጆታ ጋሬጣዎች እንደተጋረጡበት የተመለከተ ሲሆን በአፍሪካ ህብረት ከፍተኛ የፖለቲካ አማካሪ የሆኑት አብዱል መሐመድ ኢትዮጵያን ጨምሮ በርካታ የአፍሪካ አገራት ከቀድሞው ታሪካዊ የአሜሪካ ቤተኝነት ወጥተው ባለፉት 2-10 ዓመታት ጓዳ ጎድጓዳቸው ለኮሚኒስት ቻይና የመክፈታቸው የአፍሪካ ልጆች ከአሜሪካ ጎን ይቁሙ ወይስም ከቻይና ጎን ይጽኑ የሚለው ጥያቄን ለመመለስና አሜሪካም በፊናዋም ለጂኦፖለቲካ ጠቀሜቷም ስትል ቻይናን ወደ ጎን ለማግለል እንደዚሁም ኢትዮጵያን ጨምሮ በርካታ የአፍሪካ አገራትን ለማቅረብ ካላት ስትራቴጂካዊ ፍላጎት አኳያም የአሜሪካና የቻይና ፍትጊያዎች በአህጉራችን መታየቱን ያጣቅሳል ይሉታል። በቅ
በቅርቡ የጸጥታው ምክር ቤትም የዚህ ወር ተዘዋዋሪ ሊቀመንበር የሆነችው አሜሪካም በምክር ቤቱ አባል በሆነችው አየርላንድ አማካኝነትም የኢትዮጵያ በተለየ ትግራይ ወቅታዊ ሁኔታን በተመለከተ ኒውዮርክ ላይ ወደ ውሳኔ ሐሳብ ያዘነበለም ምክር ሐሳብ ሲቀርብም በምክር ቤቱ ውስጥም ድምጽን በድምጽ የመሻር መብት ወይም በእንግሊዘኛው ቪቶ ፓወር ካላቸው አምስቱ ሀያላን አገራትም አሜሪካም፣ ፈረንሳይ፣ እንግሊዝ፣ ቻይናና ሩሲያ መካከል ቤጂንግ ቻይና፣ ሞስኮ ሩሲያ እንደዚሁም በጸጥታው ምክር ቤት ቋሚ አባል ካልሆኑት 15ቱ አገራት መካከል አንዷ የሆነችው በመጪው ነሐሴ የምክር ቤቱም ወርሃዊ ፕሬዝዳንታዊነት ቦታን የምትይዘው እንደዚሁም ቀደም ሲል ለስምንት ጊዜያት የሞቀውን ቦታ የያዘችው ህንድ በኢትዮጵያ የውስጥ ጉዳይ ጣልቃ የመግባትም ሞራላዊም ሆነ ህጋዊ መብት የለንም በማለትም የአሜሪካና የአየርላንድ እንደዚሁም መሰል አገራትም ጸረ ኢትዮጵያ አቋምን ውድቅ ማድረጋቸውን መዘገባችን አይዘነጋም። ምንም እንኳን አሜሪካም ለአፍሪካ ጉዳይ በአመዛኙ በሰብአዊ መብት አከባበርና በዲሞክራሲያዊ ስርዓት ግንባታ ዙሪያም ከሞላ ጎደል ብታተኩርም በብዙ ነገሮችም በበለጸገችው ነገር ግን በጎሳና በብሔር ማንነት ሳቢያ ብርቱ ፈተናዎችም እየተጋፈጡባት የሚገኙትን ኢትዮጵያና መሰል የአፍሪካ አገራትን በቅጡ ያወቁትም አይመስሉም የሚባል አስተያየትም እየተሰጠ ይገኛል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ጉዳይ ያልተለመደም ያልተገራ ዲፕሎማሲያዊ መግለጫ መስጠታቸውን ተከትሎም ፕሬዝዳንት ጆ ባይደንን መልእክተኛ ሆነው መልእክታቸውን ይዘው ወደ አዲስ አበባ ቢመጡ ኖሮም ለእንግዳው ተቀባይ ለሆነው ለኢትዮጵያ መንግስትም ሆነም ለእንግዳው ለአንቶኒ ብሊንከን ምን አይነት ውስጣዊና ውጫዊ ስሜት እንደሚያጫጭር መገመት ባይከብድም በትላንትናው ዕለት ለንባብ እንደበቃው ፖለቲኮ ጋዜጣ የኢትዮጵያ ቆይታቸውን በተመለከተ የአሜሪካን መሬትን ከረገጡ ከሁለት ሰዓታት ቆይታ በኋላ አጭር አስተያየት የሰጡትም የህዝብ እንደራሴው ክሪስ ኮንስ በአጭር ቃላት የኢትዮጵያ ጉዞና ቆይታ አመርቂና ኢላማ ግቡን የመታ ነበር በማለትም ምላሽ የሰጡ መሆናቸው ተገልጿል። ጋዜጣው በማከልም የሴናተር ኮንስም የኢትዮጵያ ቆይታን ተከትሎም በኢትዮጵያ የተከሰተው ፖለቲካዊ ድባብን ሲቃኝ ከትላንት ወዲያ ማለትም ማክሰኞ ዕለትም ከኢፍድሪ የህዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባ ላይ የተገኙትና ጠቅላይ ሚኒስትር አብይ አህመድም ከምክር ቤቱ አባላት ለቀረቡላቸው የተለያዩ ጥያቄዎች ውስጥም በተለይ በትግራይ ወቅታዊ ጉዳይ በተመለከተም ምላሽ ሲሰጡ በትረ መንግስታቸውን ለመገርሰስ ሙከራ ያደረገውን የዋት አንጃ ላይ በወሰዱት ግብረ መልስ ላይ የጎረቤት ኤርትራ ወታደሮችም ጣልቃ መግባታቸውን ለመጀመሪያ ጊዜ ማመናቸው ምንም እንኳን የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቀደም ሲል በምዕራብ ትግራይ አካባቢም የዘር ተኮር ጭፍጨፋ ተደርጓል ቢሉም ሁኔታውን ያስተባበለው የኢትዮጵያ መንግስትም የሰብአዊ መብት ጥሰቶች በማንኛውም መልኩ ሊከሰቱ እንደሚችሉና ጥቃቶቹም በኤርትራ ወታደሮች ሆነም በወገን ጦር አሊያም በህወሓት አንጃ ቢካሄድ ቸል እንደማይል አቋሙን የመግለጹ ጉዳይ በይፋ ሳይሾሙ በተግባር ግን የአሜሪካ መንግስትም የውጭ ጉዳይ ምክትል ሚኒስትር ወይም ሻዶ ፎሪያን አፌርስ ሆነው አዲስ አበባ ላይ የታዩትም ሴናተር ክሪስ ኮንስ ጉብኝታቸው ውጤት ሳይሆን እንዳልቀረ ተገምቷል። በበርካታ ኢትዮጵያኖችም ትውልደ ኢትዮጵያኖችም ኤርትራኖች ትውልደ ኤርትራኖችና የኢትዮጵያ ወዳጆች ዘንድም አነጋጋሪው አደናጋሪው አሜሪካዊ ከፍተኛ ዲፕሎማት የሚል ስያሜ ያገኙት የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ቦታን እንደወሰዱ ተደርጎ ሊቆጠርብኝ አይገባም የሚሉትም በኢትዮጵያ ቆይታም ያደረጉት የመጀመሪያው የፕሬዝዳንት ጆ ባይደን አስተዳደር ልዩ ልዑክ ሴናተር ክሪስ ቶፎር አንድሪው ኮንስ አዎ የፕሬዝዳንት ጆ ባይደን የቅርብ ወዳጅ መሆኔ እሙን ነው። ፕሬዝዳንት ባይደን ስለ እርሳቸውም ሆነ ጫን ያለ መልእክትም ለኢትዮጵያ መንግስትም ባለስልጣናት በቀጥታም ላደርስላቸው የሚችል ሰው አስፈልጓቸው ነበረ። ከዚህም አኳያም ጥያቄውን ሲያቀርቡልኝ ወደ ኋላ አላንገራገርኩም ብለዋል። በተወካዮች ምክር ቤት ውስጥም የውጭ ጉዳይ ኮሚቴ ውስጥም ከፍተኛ አባል ቢሆኑም የኮሚቴው አባልነትን በመምራት ረገድ ስልጣን የሌላቸው ኮንግረስ ክሪስ ኮንስ የኢትዮጵያ ጉብኝታቸው በአሜሪካ የውጭ ዲፕሎማሲያዊ ታሪክ ውስጥም ያልተለመደ እንደሆነ በስፋት ቢነገርም በምክር ቤቱ ውስጥም የደቡብ ካሮላይና ግዛትም የሪፐብሊካን ፓርቲ ተወካይ የሆኑትም በምክር ቤቱ በህግ ኮሚቴ ውስጥም ሊቀመንበር በመሆን ላለፉት 3 ዓመታት ያገለገሉትም ሊንዲስ ግራሃም በዚህ ጉዳይ በኢትዮጵያ ጉዳይ ፕሬዝዳንት ጆ ባይደን የሚጠቅማቸው ሰው የቅርብ ሰው ያስፈልጋቸው ነበር። ለዚህም ተልኮም ፍላጎት ያለው የኮንግረስ አባል እንፈልጋለን ከተባለም ሴናተር ኮንስም ለቦታው በእጅጉም ይመጥናሉ። የፕሬዝዳንት ጆ
ባይደን ምርጫም በጣም ጥሩ ነበር። ሴናተር ኮንስንም ጥሩ ክሎት ያላቸው ሰው መሆናቸውን በቅርበት አውቃለሁ በማለትም የሴናተር ክሪስም ምርጫና ተልኳቸው ተገቢ መሆኑን የተቃዋሚው የሪፐብሊካኑ ፓርቲ አንጋፋ አባል ሴናተር ግራሃም እማኝነታቸውን ሰጥተዋል። ቀደም ሲል በጎረቤት ኬንያ በርዳታ አገልግሎት ተሰማርተው የነበሩትና ለአፍሪካ ቀንድ ብዙም እንግዳ ያልሆኑት ሴናተር ክሪስ ኮንስ ወደ አፍሪካም በተለይ ወደ ኢትዮጵያ የመጓዛቸው ጉዳይ ለፕሬዝዳንት ጆ ባይደን ለውጭ ጉዳያቸው ብሊንከን በተባበሩት መንግስታት የአፍሪካ አምባሳደርና የወቅቱ የምክር ቤቱ ሊቀመንበር ለሆኑት ሊንዳ ቶማስ ግሪንፊልድ እንደዚሁም ከአሜሪካ ጎን ለቆሙ ወገኖችም የኢትዮጵያን ወቅታዊ ሁኔታን በተለይ በትግራይ ክልል ስላለው አሉታይም ሆነ አውንታይ የሰብአዊ አገልግሎትና መብት ይዞታም ትክክለኛ ግንዛቤ ያስጨብጣሉ ተብሎም ይገመታል። በቀጣይነትም የውጭ ጉዳይ ሚኒስትሩ ብሊንከን ከስልጣናቸው ሸርተት ቢሉም ክሪስ ኮን ቁጥር አንድ ሰው ይሆናሉ ለሚለው ግምትም አግዝፎላቸዋልም ተብሏል። ይህንኑ ተልኳቸውን በማስቀጠልም የአሜሪካ መንግስት በተለይ ፕሬዚዳንት ጆ ባይደን በኢትዮጵያ ትግራይ ክልል ስላለው የሰብአዊ አቅርቦትና የመብት ፈተናዎችን በተመለከተም ይቆሙ ዘንድ አቋማቸውን በገሃድም ሊያሳዩ ይገባልም ሲሉ ክሪስ ተናግረዋል። ማይክል ሩቢን በመካከለኛው ምስራቅና በአፍሪካ ቀንድ ጉዳይ የሚያተኩረው በዋሽንግተን ዲሲ መቀመጫውን ያደረገው አሜሪካን ኢንተርፕራይዝ ኢንስቲትዩት የተባለው ተቋም ተመራማሪ ሲሆኑ ፕሬዝዳንት ጆ ባይደን ልዩ ልዑካቸውን ወደ ኢትዮጵያ ወደ አፍሪካ አህጉር መላካቸውና አፋጣኝ ጥገና በሚሹ ጉዳዮችም ዙሪያ ሁለትዮሽ ወይም ገንቢ አመለካከትም ለማንጸባረቅ መሞከራቸው ትክክለኛና ወቅታዊ እርምጃ ነው በማለት እንደ ፈረንጆቹ አቆጣጥር በ1980ዎቹ በጎረቤት ኬንያ ናይሮቢ ዩኒቨርሲቲ ውስጥ የኮሌጅ ተማሪ የነበሩትም ለአፍሪካን ነጻነት የታገሉትም ከጥናታቸው ወይም ከመረቃ ታቸው በኋላም ዳግም ወደ አፍሪካ አህጉር በመምጣት የደቡብ አፍሪካ የአንግሊካን ቤተክርስቲያን የሃይማኖት አባት የሆኑት ዴዝሞን ቱቱና የጸረ አፓርታይድ ትግሉን የተቀላቀሉት የመጀመሪያው የደቡብ አፍሪካ ጥቁር ፕሬዝዳንት የሆኑት ኒልሰን ማንዴላን የሁሌም ጀግና እያሉ የሚያሞግሷቸው ሴናተር ክሪስ ኮንስ የኢትዮጵያ ጉዞም ከኢትዮጵያ ትግራይ እስከ ኢትዮ ሱዳን ከዚያም ከኢትዮ ግብጽ ያለውን ጉዳይ የመቃኘት ነገር ወቅታዊና መልካም አጋጣሚ መሆኑን ገልጸው በስተመጨረሻ ግን የፖለቲካ ተንታኝ ሩቢን እንደተናገሩት በአሁን ወቅት የባቡር መስመር ዝርጋታን ጨምሮ የተለያዩ መሰረተ ልማቶች ዙሪያ ከቻይና መንግስት ደጎስ ያለ ብድር ወይም እርዳታ የፈሰሰላት ኢትዮጵያ ለ100 ዓመት የቅርብ ወዳጅ ከሆነችው አሜሪካ በኩል ለሚቀርቡላት የተለያዩ ጫናዎች አሜን ብላ ከመቀበል በተናጠል እናንተ ለኛ ፋይዳ ስለማይኖራችሁ ገለል በሉ እንዳትላቸው አሜሪካ እንደ ትላንትናው ጫና በመፍጠርና የዓለም ፖሊሲ የመሆን ስትራቴጂዋን እንዳትከተል የፕሬዝዳንት ባይደን አስተዳደር ሁለቴ ቆም ብሎ ሊያስብ ይገባል በማለትም ባለፈው በሬ ያረሰ የለም እንዲሉ የዓለም ፖለቲካንም አመላክተዋል። ለሂበር ራዲዮ ጥንቅር ታምሩ ገዳነኝ ባለንበትም ቸርን ሰንበት መልካሙን ሁሉ ያሰማን።